መጽሐፍ ቅዱስ ላይ ዳዊት የሚባል የበግረኛ የነበረ ሰው እግዚአብሔር ያነገሰውና ያከበረ ሰው አለ። እሱ ሰው ወደ ንግስና ሲወጣ እንደዚህ ብሎ ዘመረ። በዛ ዘመን ቢኖር ኮራ ዘና ብያለሁ ዘና ብያለሁ ባንተ ክብር ስላየው ልቤ ሁሉ አምሮ ተውቦ ነገር ሲሳካ ዛሬ ለዚህ ቤተ ክርስቲያን ለሆነ ነገር እንደዚህ የሚል ሰው አለ ወደ ላይ እንዲ ነው እንዲ ነው እንዲ ነው ለካ እግዚአብሔር ሲያስብ ጥዋት ይሰማ እንዲ እንዲ ነው እንዲ ነው እንዲ ነው ለካ እግዚአብሔር ሲያስብ ነገር ሲሳካ ዝግ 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 ከመሳሪያው ጋር የችግር ጊዜ ያልፈና ያልፈና የሐዘን ጊዜ ያልፈና ያልፈና የማጣት ጊዜ ያልፈና ያልፈና የውርደት ጊዜ ተናገሩ ተናገሩ የችግር ጊዜ ያልፈና ያልፈና የማጣት ጊዜ አቤት የውርደት ጊዜ የመውረድ ጊዜ ከመሳሪያው ጋር ወደ ላይ እንዲ ነው እንዲ ነው እንዲ ነው ለካ እንዴት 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 ጩኸት ይሰማ እንዲ ነው እንዲ ነው ማታ ታባያ ታባያ እግዚአብሔር ሲያስብ እልልታ ያለው አለ ወደ ላይ ጩኸት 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 የጌታ ልጅ የኢየሱስ ልጅ ኮራ በል እንጂ ተናገር የጌታ ልጅ የኢየሱስ ልጅ ኮራ በል እንጂ አላት ይቆስም ያጠርቀር እንጂ ቀና ቀና በል የጌታ ልጅ እሱ ለፈራ ላከበረው እስከ ሺህ ትውልድ በረከት ነው ጌታ ተማምኖ የለም ዝምታ መርገም ተሰብሯል ይመለክ ጌታ ደሞ ለጌታ የምን ዝምታ ደሞ ለጌታ ጩኸት ለጌታ ለጌታ ዝን ዝን ለጌታ አቤት አቤት ለጌታ ወይ ወይ ዝቅበሩ ስለ ምህረቱ ስለ እሱ ዝና ሰምቼ መጣ ሁሉን ተውኩና ከሰማሁት በላ እሱ ጋር ቀረው ጩኸት ይሰማ እሱ ጋር ቀረው ማጃ ካባያ ስል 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 እስቲ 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 ጎናችሁ ያለውን ሰው አንዴ ያዙትና እንደዚህ በሉት ኮራ ዘና ብያለሁ ባንተ ክብር ያየስቲ ልቤ ተደላደለ ሆነለት በቃ ሁሉ አምሮ ተውቦ ነገር የተሳካለት በልልታ በጭብጨባ እንዲ ነው እንዲ ነው እንዲ ነው ለካ እንዴት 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 እንደዚህ በሉት እስኪ ጠላት የጻፈው ተቀዶ ሳይው ደስ አለው ልቤ ጠላቴን ጥሎ
ስላሳየኝ ልቤን በደስታ ዘምራለኝ ዘምራለኝ ዘምር ዘምር ወላ አምልክ አምልክ ስለኔ ስለኔ ወይ ወይ ዘምር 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 ፍጨት ልምታ ጩኸት ልምታ ዘምር ዘምር ወይ ወይ ምልክት አለብኝ የኢየሱስ ደም በግንባሬ ይፈራኛል ጠላት ከቶ አይቀርብም በሰፈሬ ታዲያ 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 ባጠገቤ ሺ በቀኛ ስር ሺ እየጣለልኝ ወንኩኝ ድነሽ ዙሪያዬ ስሜ በደሙ ታጥሯል ቅዱስ መንፈሱ ይጠብቀኛል በድል ወጥቼ በድል እገባለሁ የኔ ከለላ እልልታ ጭብጨባ ዘምር ዘምርስ አምልክ አምልክ